ቤቴ ጠባብ ቢሆንም ልቤ ሰፊ ነው። ለማንም የሚሆን ልብ ነው ያለኝ። ግን ካንቺ ህንነት ውስጥ ብዙዎቻችሁ ደስተኞች ነበራችሁ። ግን ይሆናል መጨረሻችን። ምንም ማድረግ አይቻልም። በቃ እንዴት ናችሁልኝ? ከሞላ ጎደል እኔ በጣም ደህና ነኝ ማለት ነው። እንግዲህ ከእርሱ እንደምትመለከቱት ነው። በእኔና በሀናኒ ጓደኝነት ብዙዎቻችሁ ደስተኞች ናችሁ። በቃ ማለት የምትገልጹልን አገላለጽ ስለኛ ኮሜንት ላይ የምትሰጡን አስተያየቶች በጣም ደሳስ የሚሉ ነው። በእኔ እነሱ ጓደኝነት ብዙዎቻችሁ ደስተኞች ናችሁ። ያው ጓደኝነታችን ከጀመረ ምን ያህል ጊዜ እንደሆነ ሁላችሁም ታውቁታላችሁ። ከመጀመሪያ ቪዲዮቻችን ጀምሮ መቼ እንደተገናኘን፣ እንዴት ጓደኛሞች እንደሆነን ሁላችሁም ታውቃላችሁ። ነገር ግን ያው ዛሬ ላይ ጓደኝነታችን እንደሚያበቃ በእናንተ ፊት ልነግራት ነው የመጣሁት። በእርግጥ ስልክም ደውዬላት ነበረ፣ አላነሳችልኝም። ስራዋን ስለምታውቅ ሊሆን ይችላል፣ አላውቅም። እንግዲህ በጣም ተናድጄ ነበር የደወልኩላት በሰዓቱ። ነገር ግን በሰዓቱ ስልክ አላነሳችም። ስልክ አለማንሳቷ ምሰዮ ምናልባት በዛ ሰዓት ክፉ መጥፎ ቃላቶችን ተናግሬ ላስቀይማት ትችል ነበረ። አለማንሳቷ ደስ ብሎኛል። አሁን ላይ ግን ተረጋግቼ እናንተን እያወራኋቸው ያለሁት። በእርግጥ ዛሬም እየደወለች ነበር፣ እሷ ግን አላነሳሁም ስልኩን። በቃ ማውራት አልፈለግኩም ማለት ነው። የዛ ዕለት ግን በጣም ተናድጄ ነበር ስልኩን የደወልኩልሽ ወይንም የደወልኩላት። እርግጠኛ ነኝ ይህን ቪዲዮን ታይዋለሽ። ከአሁን በኋላ እንድደውይልኝም እንድታወሪኝም በቃ ማለት ምንም ነገር አልፈልግም። ከአንቺ ጋር ጓደኛም መሆን አልፈልግም። ማውራትም መነጋገርም ምንም ነገር አልፈልግም። ማለት ከአንቺ እኔ ይህንን አልጠብቅም ነበር። አዝናለሁ። እውነት ለመናገር ሆነ በሰዓቱ በጣም ስሜታዊ ሆኜ ነበረ። ደውዬ ላስቀይምሽ የምችል ነበረ፣ ግን እንኳን ስልክ አላነሳሽልኝም። እኔም እንኳንም አላስቀየምኩሽ፣ እንኳን ክፉ ቃላት ተናግሬ ውስጥሽን አላደማሁት። ምንድነው ጉዳዩ ካላችሁ፣ እርግጠኛ ነኝ ብዙዎቻችሁ ምን ተፈጥሮ ነው ምንድነው ጉዳዩ ልትሉ ትችላላችሁ። ያው ሰሞኑ ይክሩን አብረን ተቀብለናታል። እንዳያችሁት በጣም ደስ በሚል ሁኔታ ሁሉን ነገር አይታችኋል። እሷም ያው በመጀመሪያ የይክሩን እናት ተቀብላ በቤቷ አስተናግዳ፣ በማግስቱ እንግዲህ ይክሩን አብረን ተቀብለን ያው ይክሩን ከመምጣቷ በፊት ተነጋግረን ብቻ ብዙ ነገር አይታችሁናል። ቤቷም ላይ ብዙ ነገሮችን አሳልፈናል። ብቻ ሰሞኑ ይክሩ የመጣች ቀን ብቻ ሳይሆን እና ይክሩ ከመምጣቷም በፊት እኛ ብቻ ብዙ ያሳለፍናቸው ነገሮች አሉ፣ ብዙዎቻችሁ ታውቃላችሁ። እና ያው ከእሷ የማልጠብቀውን ነገር አደረገች ማለት ነው። ምንድን ነው ያው ይክሩ በመጡ ሰዓት ምን ላድርግ? ውጣ ከካሜራዬ ላይ በጣም ከካሜራ ላይ። እሺ ሰላም በላቸው። ሀይ ሀይ፣ ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? አማን ነው? ፒስ ነው? ሱፕ ነው? ሱፕ ነው? ሚክስ ነው? ወዳችኋለሁ በላቸው። ስምህ ማን ነው? ቆይ እንጠይቃችሁ። ስምህ ማን ነው? ናታን። ማን? ሙልጌታ። እስኪ በቃ ውጣ አባዬ።
እና ወደ ጉዳዩ ሲመጣላችሁ ያው ምክሩን እንዳያችሁ አብረን ተቀብለናታል። ያው እሷ ጋር ዋልን አመሸን። እንዳያችሁ እንደነገርኳችሁ ወደ 4 ሰዓት ነው ቤት ነው የመጣሁት። ያው በማግስቱ ጠዋት እንደሚሄዱ ተነጋግረን ነበረ፣ ግን አልሄዱ። ከዛ በቃ ለምን እኔ ጋር አይመጡም? ቀን ሙሉ ሙሉ ከሆነ ለምን እኔ ጋር አይመጡም አልኩኝ። ከዛ ስም በጭራሽ አይሆንም አለች፣ ከልከለች። ከዛ በቃ እሺ ይሁን ብዬ ቁጭ አልኩኝ። ከዛ እነ ይክሩ ከመጡ በኋላ እነ ይክሩ ቆይ አይበቃ በቃ ያው እና እሺ አልኩኝ። ከዛ ደግሞ እንዳጋጣሚ ደግሞ ያው አይታችኋል ቪዲዮ ይሁን የቤት መጣ ነበር። እንዴት መጣች? እኔ ጋር እንዴት መጣች? ያው ወንድሜ ይዟቸው ሊሄድ እነሱ ጋር እና ይኩን ይዟቸው ሊሄድ ያው እሱ ነው ይዟቸው ሊሄድ ያው ተነጋገርን። እሱ ይዟቸው ሊሄድ ያው ለቤት ጫማ አላረገም ነበር። ስሊፐር ጫማ ያው ክፍለ ነገር ስለሚወጣ ጫማ ደህና ጫማ ማድረግ ነበረበት እና ስሊፐር ነበር ያደረገው እና ጫማ መቀየር ስለነበረበት ያው እነሱን አንስቶ ወደ እኔ ጋር መጣ ማለት ነው። ከዛ በቃ ደወለልኝና በቃ እንደዚህ ልመጣ ነው ነይኩንም በቃ በዛው ይዣቸው መጣለሁ። በዚህ ነይኩን ይዣቸው ነው የምመጣው እና ነይኩን ይዣቸው ያው እሱ ጫማ መቀየር ስላለበት እዚህ ይዟቸው ሊመጣ እንደሆነ ነገረኝና ደውሎ በቃ ነይኩን በዛው ነው ይዣቸው መጣው ነይኩን በዛው ነው ይዣቸው መጣው አለኝ። በቃ ሻልኩትና እኛም በቃ ቶሎ ቶሎ ብለን እንትንሽ ምሳ ምናምን አዘገጃጀን። እግዚአብሔር ይመስገን መጡ ማለት ነው። ከዛ በኋላ ግን ከመጡ በኋላ ምን አለ ግን እኔ ጋር መታችሁ ብሎ ይሄን ያህል ሰዓት መዋላችሁ ላይ ቀር ምን አለ እኔ ጋር ብትሉ ኖሮ ምናምን ስላቸው እንትን የነገረችኝ ነገር ይክሩ ውስጤን አስከፋኝ በጣም። እንዴት አንቺ እንደዚህ ያልሽ ማለት እኔ ምንም ቤቴ ቢጠብም ምንም ቢልም ልቤ ሰፊ ነው፣ ለማንም የሚያንስ ቤት አይደለም። እና አንቺ እንዴት ቤቷ ጠባብ ነው ምናምን ደብራችኋል ምናምን እንዳልሻቸው ያው ነገረችኝ ማለት ነው። ለዛ ነው እነሱ ቀኑ ሙሉ እኔ ጋር ሳይመጡ የዋሉት ማለት ነው። እና እኔ በጣም ከፋኝ ማለት እኔ እንጃ እኔ ቤቴ ጠባብ ቢሆንም ልቤ ሰፊ ነው፣ ለማንም የሚሆን ልብ ነው ያለኝ። ግን ከአንቺ ይህንን አልጠብቅም ነበር በቃ ማለት እኔ እንጃ በጣም ነበር የምወድሽ፣ በጣም ነው የማከብርሽ። ብዙ ነገሮችን አብረን አሳልፈናል። ዩቲዩብ ቢያገናኘንም ግን እኛ ብዙ ነገሮችን ሚስጥሬን ታውቂያለሽ፣ ሚስጥርሽን አውቃለሁ፣ ብዙ ነገሮቻችን እንተዋወቃለን። እና በጣም አስከፋኝ ይሄ ነገር እና እኔ እና አንቺ ጓደኝነት በዚህ ቢያበቃ መልካም ነው። ስለዚህ በጣም ይቅርታ፣ እኔ ካሁን በኋላ ከአንቺ ጋር ምንም ነገር መነጋገርም ማውራትም አልፈልግም። ሌሎች ነገሮችም አሉ ነገረች ከአንቺ በጭራሽ የማልጠብቃቸው ማለት ነው። እና ቤተሰቦቼ ይህንን ይመስላል። ብዙዎቻችሁ ያው በእኛ ጓደኝነት ብዙዎቻችሁ ደስተኞች ነበሩ፣ ወይኔ ሀናን እና ቲጂ ደስ ስትሉ፣ ወይኔ ሀናን እና ቲጂ በጣም ብዙዎቻችሁ ግንኙነት ውስጥ ብዙዎቻችሁ ደስተኞች ነበራችሁ። ግን ይህ ሆኗል መጨረሳችን፣ ምንም ማድረግ አይቻልም። በቃ ቤተሰቦቼን ልንገራችሁ፣ ለእሷም በዚሁ ልንገራት ብዬ ነው። በስልክ ማውራት በጭራሽ ስለማልፈልግም ስለነበረን ቆይታ እጅግ በጣም አመሰግናለሁ። መጥፎም ጥሩ ጊዜያቶችን አብረን አሳልፈናል። ግን በዚህ ደረጃ አንቺን አልጠብቅሽም ነበረ ሀናኒ፣ አዝናለሁ።